በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲት አምላክ ክብር ምስጋና ይድረሳት። ሰላም ለኩልኩሙ። እንግዲህ በጧፍ ስራ ዙሪያ ማህበሩ ዝም ብሎ በየቦታው እንደማይገዛ ተናግሬያለሁ ማለት ነው። ስርጉተ አብ በዚህ በጧፍ ስራ እሳቸው ናቸው ለማህበሩ የሚያቀርቡት። የጧፍ አሰራሩንም ሂደት እንዴት እንደሚሰሩት ከእሳቸው እናያለንም ይነግሩናልም ማለት ነው። እንግዲህ አሁን በየቤተ ክርስቲያን በር ላይ ጧፎች ይሸጣሉ። ማህበሩ ግን እዛ አይገዛም ማለት ነው። ከእሳቸው ላይ ነው የሚገዛው ማለት ነው። እንግዲህ እሳቸውም ደግሞ በቅርብ ጊዜ ይህንን ስልጠና አድርገውበት ነው ይህን ስራ እየሰሩበት ያሉት ማለት ነው። እና ሰፈፉ ንጹህ ማር እንደሆነ የሚጠቀሙት እንግዲህ ጸሎትም እንዳለ ማለት ነው። ከዚህ ከተሰራ በኋላ ደግሞ ወዴት እንደሚሄድ እስካሁን ደብስ ደግሞ እየሰሩትንም ደግሞ አብረን እናያለን። ስርጉተ አብ እንዴት ዋሉ? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የጧፍ ስራዎትን በተመለከተ እንዴት እንደሆነ የሚሰሩት፣ ወደዚህ ስራ ውስጥ እንዴት ሊገቡ እንደቻሉ፣ ስራ ውስጥ እንዴት ነው የሚለው ነገር፣ እንዴት ሳገኙት፣ ያው ድባቡ ቤቶት የገዳም ህይወት ያለት ነገር ነው የሚመስለው። መንፈሳዊ የሆነ ቤት ነው የሚመስለው እና ንቦችንም እያየሁኝ ነው። ያው ይሄ መዓዛው ራሱ ምንድነው የማር እንትን ስላለ ያ ደግሞ የእነሱ ስለሆነ ያንን እንትን ሸቷቸው ነው የሚመጡት ማለት ነው። መዓዛው ራሱ እንኳን ቤቶት አካባቢውን ሁሉ ነው መዓዛውን በሙሉ የሚቀይር። አሁን ዝንት ጧፎች የሉም አይደል? ይሄ በስንት አንድ የሚገኝ ነው ማለት ነው ይሄ አሰራር። እስቲ ስለ ስራው እየሰሩ ይንገሩን። ይሄ እንትኑ ነው? አዎ፣ ይሄ ክሩ ነው። አዎ፣ ይሄ ብቻ ገብቼ አስተካክዬ ነው እንደዚህ ተሆነ ሆኖ አይደለም የሚመጣ ያለው። እኔ ራሴ ነኝ የማስተካክለው። ምኑን ነው የሚያስተካክለው? ክሩን ቆልጬ አስተካክላለሁ። ከእንደገና ሰሙንም አመጣለሁ። ንጹህ ነው ለመልክም ማለት ሌሎች አሁን ሲሰሩ ሻማ ስላለው ከለር ያስፈልገዋል፣ እርድ ያደርጉበታል። እንደገና ይሄ ሮዝ ላይ የሚጨምረው ብርያኒ የሚሰሩበት ያም ይጨምሩበታል። ይሄ ከለር ስለማይመጣ ሻማ ስላለው፣ ይሄ ግን ንጹህ ነው። እንደ ምስክርነት እንዲሁም ገዳም ስሄድ ባዶ እጅ አልሄድም እና ይዤ እሄዳለሁ። ምንድን ነው ጧፉ ኃይል አለው ይሉኛል። ይህም አምላክ ምስክሬ ናት። እና ራሴ ነኝ የማዘጋጀው እላቸዋለሁ። እና ሽተው እንዴት ነው ህፃን ልጅ ከረሜላ ስጭኝ እንደሚል ሁሉ ስጭኝ ብለው ለስጦታ ሁሉ ሶስት ሶስት ፍሬ ይሰጣሉ። መንገድ ላይ ማለት ነው። መኪና ውስጥ ከሆንኩኝ ምንድን ነው ያልሽው ነው የሚሉ በፌስታል ስለሚይዘው እና ነግራቸዋለሁ። ስለ ንጽህና ሁሉም የሚመሰከርለት ነው። ምንም አይጨመርበትም ማለት ነው። ሌላ በደረጃ አሁን ይሄ ባለ 15 ብር ነው። ስለተወደደ ነው እንጂ 10 ብር ነው የነበረ። ያ ዋጋ ስለጨመረ ነገሮች ጨመረ፣ ሰሞም ጨመረብኝ። ከእንደገና ክሩ ላይ ራሱ 800 ብር ጭማሬ ነው ያለው ማለት ነው። እንትኑም ባለ 15 ይሄ ባለ 15 ነው። ባለ 60 አለ ትልቁ ለቅዳሴ የሚሆነው። ከዛ ደግሞ ባለ 8 የዚህ ግማሽ ማለት ነው። ለህሊና ጸሎት ማድረጊያ ለቤተክርስቲያን የሚሰጥ አይደለም። ንጽህናው አንድ ቢሆንም ግን የዚህ ግማሽ ስለሆነ ለቤተክርስቲያን አይሆንም። አጭር ናት በጣም። አዎ፣ ልዩነት አለው። ለቤተክርስቲያን የሚሰጠውና ጸሎት ቦታ ላይ የሚበራውን። አዎ፣ የቁመቱን እንትን ቁመቱ ማለት ነው። ያች ነው የሚሰሩት። አዎ፣ ንጹህ መስዋዕትና ሙሉ መስዋዕት ነው ለእግዚአብሔር የሚቀርበው። ያ ስለሆነ ይሄና ባለ 60 ነው ለቤተክርስቲያን የሚቀርበው። ያቺ ባለ 8ቷ ቤታችን ውስጥ ጸሎት ስናደርስ ብቻ የህሊና ጸሎት ምናበራት ናት። እሺ፣ ይሄ ለቤተክርስቲያን የሚሆን። አዎ፣ መልካም። እሺ፣ ወደዚህ ስራ ውስጥ እንዲገቡ የገፋፋውት ወይም ደግሞ ይሄንን ስራ በምን መልኩ መርጠውት ነው ይሄንን ሊሰሩ ወይም ሊያደርጉ የፈለጉበት ምክንያት? በአቡሻህር አቆጣጠር 2004 ላይ ስደት ላይ ነው የነበርኩኝ እስከ ዛሬ 4 ዓመት ድረስ ማለት ነው። እና ልጅነቴ ላይ እመኝ ነበረ ይሄ ንዋየ ቅድሳት መሸጥ እንደዚህ ብቻ አእምሮ ውስጥ ስለው ነበረ ነጠላ ለብሼ እንደዚህ ስለው ነበር። እና ከተወሰነ ጊዜ በኋላ አረሳሁ። የሆነ ሰው እንደ ጥቆማ ጧፍ ትሰሪ ሳለኝ፣ ከዛ እሺ አልኩኝ። በእርግጥ ለመጀመር በጣም ወደ ኋላ ብዬ ነበረ፣ ያው ፈተናውም ስለሆነ ስለማይፈልገው። ከዛ ጀመርኩኝ። ስደት ነው የምኖረው የነበረ፣ መጀመሪያም ሳውዲ፣ ከዛ በኋላም ዱባይ ሄድኩኝ። ከዛ የወላዲት አምላክ መልእክት ሰምቼ መጣሁ ማለት ነው።
እግዚአብሔር ይመስገን በጣም ሳለቅስ ነበር ቤት ዘግቼ ስደት ክፉ ነው ይያልኩኝ አይ ሞላ ምንም ቢሆን ያውም ከክርስትናችን ርቀን ቤት ዘግተን ነው ሱባኤ እንኳን ብንይዝ ቤተክርስቲያን ሄደን ሱባኤ ማያዛንችልም ነበርና እና ከዛ አውጥቼ ነው እግዚአብሔር ይመስገን ለዚህ የበቃውትኝ በጣም ደስተኛ ነኝ ለምን ሀሴትን የምትሰጥ ወላዲተ አምላክን ስለያዝኩኝ ማለት ነው አሁን በቃ ይሄንን እየሰራው ነው ያለው እግዚአብሔር ይመስገን ወደፊትም ደግሞ በሰፊው በትልቁ ሰራለው ብያለው ያው ከዱባይ ነው የመጣሁት አው ያው 3 አመት በፊት ነው አይደለም እዛ 3 አመት ነው ወደ አዲስ አበባ ከመጣሁ አሁን አራተኛ አመት ላይ ነኝ ያው ለገባ ነው ካንዶር በኋላ አራት አመት አው እንግዲህ አሁን ያንን ህይወትተው እዚህ መጣው የራሱን ስራ ጀመሩ ማለት ነው አው እግዚአብሔር ይመስገን ደስተኛ ነኝ አደለ? አዎ በጣም ደስተኛ ነኝ። ብዙ የማህበሩ አባላት ነው ይሄንን ነገር የሚገዛውት። ከማህበሩ አባል ውጪ ሆነ ሰው ይሄንን ነገር ይገዛውታል? ይወደድባቸዋል ለምን? ይመሰክራሉ ራሳቸው አሁን ሆስጄ እዚህ ነው የቅድሳት መሸጫ ራጉኤልም እዚህ ቅዱስ ገብርኤል አስኮማ ታያቸዋለሁ። ንጽህናውን ንባብራኝ ነው ተከተላ ምትሄድ እኛ እንኳን ብንክድ ነው አንባት ልትክዳት ይችላል። ግን በዚህ ዘመን እኮ ይሄ አይሆንም ይላሉ። እንዴ ለእግዚአብሔር እኮ ንጹህ መስዋዕት ነው ያቤል ነው የቃየልን ነገር አው ማየት አንችልም ወይ ሙሉና ንጹህ የሆነ ነገር ነው መቅረብ ያለበት ስላቸው ህዝቡ ይሄን አይፈልግም በግል ግን እኛ ለራሳችን ልንገዛሽ እንችላለን ለሚሸጥ ግን ይከብዳል ይላሉ ማለት ነው ማለት ጊዜው ዘመኑ ነው ይላሉ ስለ ንጽህናው ግን ይመሰክራል ማንንም ሰው እንግዲህ ስራውቱን ይወዱታል ማለት ነው በጣም ነው የምወደው እግዚአብሔር ይመስገን ደግሞ በበረከት ነው በቃ ትንሽም ሰርቼ አሁን እንደ ሌሎች አይደለም በሳምንት 50 ኪሎ እንደዚህ የሚጨርሱ አሉ ማለት ደበላልቀው ምናምን ስለሆነ በጣም ይሄድላቸዋል ከነሱ በላይ ግን እኔ ትንሽ ሰርቼ በጣም ይበረክትልኛል ለገና መረጋጋትንም ይሰጣል እኔ አሁን ከዚህ እንትን የተረዳሁትኝ በጣም መረጋጋትን ይሰጣል ሰላምን ይሰጣል ምንም ቢሆን ሰላም አለው አሁን ይሄንን የሚገዙበት አሁን በርግጥ ዋጋው ከዋጋው ከተለያየ እንትን ከሀገሩ ሁኔታ ካለው ነገር እየተወደደ ነው ይሄ የሚገዙበት ቦታ ላይ ብዙም ይገኝ አይመስለኝም ይሄ ነገር በጣም ፈልገው ነው ያገኙት ዋጋም እንዴት ምን ይመስላል አሁን ያለው ሁኔታ ካለው ከሀገሩ ዋጋ አንጻር ከኑሮ አንጻር እየተወደደ ስለመጣ ማለት ነው ብዙ ምርጫ አለው ይሄን ቃ የሚገዙበት ቦታ ይለም አሁን ክሩ ራሱ መርካቶ ድርተራ እዚህ ብቻ ነው አንድ ቦታ ብቻ ነው የሚገኝ ሌላ ቦታ እንኳን ይረከስ አሁን ባህር ዳርም የለም ፈልጌ ነበር በየሀገሩ ማለት ነው የለም እዛ ብቻ ነው ክሩ የሚገኙ ከ400 ብር አሁን 1200 ብር ሆኗል ማለት ነው 800 ብር ጭማሬ ሰሙ 190 ነበረ አሁን 300 ብር ነው አንድ ቦታ ነው እሱ ራሱ 18 ይሄንም በቃ በፍለጋ ነው ሲትዮዋን ያገኛውት ይሄንን ጨምቃ መታመርተው ስለዚህ ንጹህ ማር ነው ንጹህ ማር አዎ በድርድር ነው በቃ ንጹህም ስለሆነ ለምን 1 ኪሎ ሰም ጨምረው ንጹህ ስለሆነ 5 ኪሎ ሻማ መጨመር ይችላሉ ከዛ የሰምነው ብሎ መሸጥ ይችላሉ ይሄኛው ያንኛው እንትን ይለዋል ያለው ይሄ ሻማ አለው የለው ምንም ነገር የለው ሌሎች ግን ሌሎች የሚሰሩት አሁን 1 ኪሎ ሰም አድርገው እንደዚህ ለማቅለጥ 5 ኪሎ ሻማ ከዛ በኋላ ከለር ይጨምሩበታል እርድ ከለሩን እንዲያመጣ እንዲያመጣላቸው ይሄ ግን ራሱ ንጹህ ራሱ የራሱ ከለር ነው የማሩ ከለር ማለት ነው ማዓዛውም ራሱ ያው እንግዲህ በእንትን ስለማይተላለፍ ነው ልዩ የሆነ ማዓዛ ነው ያለው ማለት ነው ንብም ታያላችሁ እየወረረ ያለ ማለት ነው ማዓዛውን ሸቶ ያመጣ የመጡ ነገሮች ናቸው አሁን በየቤተ ክርስቲያኑ በር ላይ የሚሸጡት እንግዲህ ቅልቅል ያለባቸው ናቸው ይሄን ሁሉ እኔ ትክክል እንዳልሆነ ብዙ ጊዜ በመልእክት ማስተላልፋለሁ እንግዲህ ለእግዚአብሔር ንጹህ መስዋዕት መቅረብ አለበት ሌላው መጠይቆት ያው ሲሰሩ ንጽህናንም ይጠይቃል በንጹህ ሆኖ መሰራት አለበት ያንን ሁሉ እየጠበቁ ነው የሚሰሩት እርሶ አዎ እንዴት ነው መጀመሪያ ሴት ልጅ ራባ አለ በመጨረሻው ራባ ሰዓት ላይ ይሄን ነገር እንደማይሰሩት ማለት ነው አይሰራም እንዴት ነው በጣም ነው እኔ መፈረው እንኳን ሌሎች ያን አጋጣሚ እንግዳ መጥቶ ክሩን ወደዛ ወደዚህ በጣም ነው የምናገራቸው ለምን እሄ ተይዞ ነው ተአምረ ማርያም የሚነበበው እና ይሄ ስለሆነ አክብሩልኝ ነው የምላችሁ እንዴት ነው ገና ክሩን እንኳን አምጥቼው ለና ካውሲ ሁሉ ሰራ ጸሎት አድርጌ ጀን በጸሎት አታጥቤ ነው ከእንደገና አሁን ሰሙንም ሲጨምር እንዲሁ ጸሎት 3 ጊዜ ሰግጄ እጄን እጅሽ አድርጌ ወላዲተ አምላክ በቃ እንደ ዳዊት በገና አድርጌው ላዩትም ላበሩትም በቃ መልስ የሚሰጥ አድርጌው ነው ማለትና በጥንቃቄ ነው በንጽህና ነው በፍራት ነው ይሄ ደግሞ ትልቁ የ
በቅዳሴ ሰዓት የሚበራ ጧፍ ነው። ይሄ አሁን ስንት ነው የሚሸጡት? 60 ብር። 60 ብር ነው የሚሸጡት። ለሁለት ነው ይሄ ነገር የሚሰራው። ግን ያው እኔ ብቻዬ ስለሆንኩ ለጊዜው በሰፊው በጣም ብዙም ስላልተዋወቀ ነው እንጂ ለሁለት ነው ይሄ ነገር የሚሰራው። ያቃጠላል። እንግዲህ አጽዋማቱንም እየጠበቁ ነው፣ ሰንበትንም እየጠበቁ ነው የሚሰሩት ማለት ነው። አሁን እንትንም ለምሳሌ እኔ አሁን የግል በዓል ለምሳሌ ቅዱስ ገብርኤል እኔ ማክበር የምችለው ከሆነ በቃ እሱንም አከብራለሁ። እንደገና ሌሎች አሁን የሚሰሩት ስራ በዓል ሆኖ ግዝት ቀናቶችን ጠብቀው ነው የሚሰሩት። በጣም በጥንቃቄ ነው፣ በጣም በፍርሃት የሆነ አፍ አውጥቶ የሚናገረኝ ያክል ነው። ለምን አውቀዋለሁ፣ ይሄ እየበራ ምን እንደሚጠራ ቃለ እግዚአብሔር ስለሆነና በቃ በጸጥታ ባላወራም ደስ ይለኛል፣ ሰው ባይኖር እራሱ ማለት ነው። ይጠመዝዙታል ማለት ነው። ላግዞት። ትኩስ ነገር ነው፣ ጭምቅ ነው የሚያደርጉት ያሉት ነገር ነው። ግላብ እንኳ ሰዎች አሁን ግላብ አድርጌ ይሉኝ ነበር ማለት ነው። ለምን በቃ እጅም ራሱ እንዲፈወስ ብዬ ነው። ለዛ ነው እንጂ ያቃጠላል። ትኩስ ነው። እኔንም እንትን ብሎኛል። ቀጥ ማለት አለበት። ምን ያህል ሰዓት ይፈጃል? አሁን ይኸውን ከዚህ ወጥቶ ወደዛ እስኪያደርቁት ምን ያህል ደቂቃ ይፈጃል? 30 ደቂቃ። አየር ብቻ ነው የሚፈልግ። ንፋስ ይፈልጋል። ቀዝቀዝ ያለ ንፋስ ይፈልጋል። በቃ 30 ደቂቃ እንትን ይላል። ያው ቶሎ ቶሎም ስለሚደርቅ ቦታ ስለማይዝ በቀን አሁን 400 መስራት እችላለሁ። መንከር ብቻ ማለት ነው። እየነከሩ ብቻ ንፋስ እንዲመታው። ይሄም ለራሱ የተዘጋጀ ምንጣፍ ነው፣ ጧፉ የሚያርፍበት ማለት ነው። ሌላ ነገር ምንም ነገር እንደገና ንጽህናም ስለሚያስፈልገው እሱ ራሱ መታጠብ አለበት። ይታጠባል። ያው የጧፉን መልኩ አይለቀውም፣ መስሪያውን ግን ይታጠባል። ግድ ስለሆነ ይታጠባል። እና በማዳበሪያ ነው ሸፍኝ ራሱን ማስቀምጠው። በቃ የዚህ የሆነ ነገር በጣም በጥንቃቄ በፍርሃት ነው የምንሰራው እኔ ራሴ ማለት ነው። ማህበሩ ጧፍ ሻማ ያበራም። በጸሎት ቦታው ላይ የምንጠቀመው ጧፍ ወይም ቀንዲል የሚባል ነገር አለ። እሱን አንጠቀም በአሁኑ ሰዓት፣ ግን ይሄንን ጧፍ ነው አሁን እሳቸው ለጸሎት ቤት ብቻ ብለው ደግሞ ያዘጋጇት። ምክንያቱም አንደኛ ጧፍ ተጀምሮ እንዳይቋረጥም ነው። ይቺ የተጀመረችዋም ደግሞ ጸሎት ቦታ ላይ ጸሎት እየተደረገ አብርተው እንዲጨርሱ ነው። በየጊዜውም አይደለም የሚበራው። ሰንበትን ጠብቀን በዓላትን እነዚህ ግዝት ቀናትን በተመለከተ አስበን ነው እቺ ጧፊን ይዘን የምናበራት ማለት ነው። እና እቺ ጧፍ ጸሎት ቦታ ላይ አብርተን የምንጨርሳት ማለት ነው። እና ያው ጥንቃቄ ይፈልጋል። ቤት ውስጥ በሚሳቱ በሚነድ ሰዓት አጠገባችሁ ያለውን ነገር ጥንቃቄ እንድታደርጉም ይጠይቃል ማለት ነው። ጧፉ ሌላው ምንድን ነው፣ እንደ እምነትም እንጠቀምበታለን ማለት ነው። ከላዩ ላይ በሚለኮስ ሰዓት የሚንጠባጠበው አመዱ እንደ እምነት ነው እና እንሰበስበዋለን። እና ጸሎት ቦታ ላይ የሆነች እንትን ሰብሰብ አድርጎ አስቀምጦ እንደ መድኃኒትነትም ይጠቀማሉ። ብዙ ጊዜ ትእዛዝም ሰጥቼም ስለማቅ በዚህ ብዙ ሰው ይፈወስበታል ማለት ነው። እና እንደዚህ አይነት መንፈሳዊ የሆኑ ሰዎች የሰሩትን ነው እኛ ለቤተ ክርስቲያን መስጠት የምንችለው ማለት ነው። ዝም ብለን በየቤተ ክርስቲያን በር ላይ የሚሸጡት በየሱቃቸው የሚሸጡትን አይደለም ማለት ነው። መመረጥ አለበት። ለእግዚአብሔር የሚቀርቡ ነገሮች መመረጥ አለባቸው ማለት ነው። እና ማህበሩ በእርግጥ እርሱ አሁን ስንት ጊዜ ሆኖታል ይሄንን ስራ ሲጀምሩ? አሁን 2 አመት የጧፉን ስራ አልጨረስኩም፣ ግን 2ኛ አመት ይህን ልጨርስ ነው ገና። እና ስራውን ያው ይወዱታል በጣም በጣም። በሳምንት ውስጥ ምን ያህል ጊዜ ምን ያህል ቀናት ይሰራሉ? ያው በዓላት ከሌሉ በአምስት ቀን ውስጥ ከሰኞ እስከ አርብ ባለው በቀን 400 አመርታለሁ። ቀን በቀን መስራት አይቻልም፣ ያደክማል። ና አሁን በቃ ዛሬ 400 ስራ ነገ መስራት አልችልም። ሂጄ ክሩን አምጥቼ ማስተካከል እችላለሁ ቁጭ ብዬ። እንዲህ መንከር ግን ትንሽ ይከብዳል። ያው
መስቀለ ክርስቶስም እኛም ከዚህ ነው ከዚህ ቤት ነው የምንጠቀመው፣ ከዚህ ውጭ አንጠቀምም። የማህበሩ አባላት ለመስቀለ ክርስቶስ ማምጣት ሲፈልጉ ከዚህ ገዝተው ነው የሚወስዱት። ሌላም ገዳማት፣ ሌላም ደብር ሲሄዱ ከሳቸው ገዝተው ነው አይደል ይዘው ለቤተ ክርስቲያን የስጦታ የሚሰጡት ማለት ነው። ይቺ የጸሎት ዋለች፣ እስቲ ንከሯትና ደግሞ ይቺ ቤት ውስጥ ለምንጠቀማት ማለት ነው፣ የግል ጸሎታችን ላይ ማለት ነው። ለቤተ ክርስቲያን አትቀርብም። ንጹህናው አንድ ነው፣ ግን ግማሿ ስለሆነች ማለት ነው ሙሉ ስላልሆነ። መልካም እንደው በስራው ላይ ስፈተና አያጋጥሞትም? በፊት ነበረ የራሱ እንትን ይላል ይህ ሰሙ ራሱ ይዘላል። እና እኔ ራሴ መጀመሪያ እንደጀመርኩ ያዞረኛል፣ ራሴን ያዞረኝ ነበር። ከዛ በቃ እንግዲህ ወላዲተ አምላክን ከጠየቅነ የሚቀርብን የሚዘገይብን ምንም ነገር የለም። በቃ አንቺ በዚህ በእሱ ስለሆነ ያጋንቱ ውጊያ ስለሆነ ስለሚያውቀው በእሱ ላይ እኔን አሰልጥኝኝ። እየዘለለም ደግሞ ያቃጥለኝ ነበር፣ እንደ ዘይት ይፈላል። ያ ሁሉ አሁን የለም እንጂ እንደዚህ ግሎ እስካሁን በቃ ይሄ ሰፈር ሁሉ ጨረቃ ነበር የሚሆነው እንደ በፊቱ ማለት ነው። አሁን ከሱ ከእንትኑ ጋር ራሱ እየተግባባሁ ነው ማለት ነው። መጀመሪያ በደንብ ልምዶም ስለሌለኝ ነው አሁን ከቀን ቀን እያስተካከልኩት ነው። አሁን በቀን 400 ያመርታሉ፣ ያም ቶሎ ይወጣሉታል ማለት ነው። ቶሎ ሲሙ ልብስ ቤትም እንትን ይላል እወስዳለሁ። ከእንደገና ማህበሩን በግል ለገዳምም ለሚወስደው ለቤት ውስጥም ላለው ከኔ ነው የሚገዙት ያለ ለእነሱ እሰጣለሁ። አሁን የእርስዎ ምርት የሚገኘው ሴሞ ልብስ ስፌት ውስጥ ነው፣ እዛ ነው የሚሸጠው። እጣኑም ዘቢቡንም እዛ ይዘጋጃል ማለት ነው። ያው ዋናው ትልቁ የእርስዎ ይሄ ጧፉ ማለት ነው። ደግሞ ደስ የሚለው ነገር ምንድን ነው? አሁን ይሄ ጧፍ በሚለኮስበት ሰዓት ጠቅላላ መዓዛው በሙሉ አካባቢውን ያውደዋል። ይሄ ማለት ነው በቃ ሙሉ ሽታው ይሄ ነው ያለው። ብዙ ጊዜ አሁንም ያው እዚህ ላይ በዚህ አድርገው በሚጠቀሙበት ሰዓት እንዳለ ሽታው ያስታውቃል። ጧፉም አሁን ብዙ ጊዜ አንዳንድ ሰዎች በዚህ ገበያ ላይ በቤተ ክርስቲያን በር ላይ የሚገዙት ምንም አይነት የመዓዛ የለውም፣ ምንም አይነት የጧፍ መዓዛ የለም። ምክንያቱም ሻማው ስላለ ሰፈፉንም ብዙም ስለማያደርጉበት ውድ ነው ስለተባለ ማለት ነው። ግን የግዴታ ግን ለራሳችን ጥሩ ነገር እንደምንመርጠው ሁሉ ለቤተ ክርስቲያንም የተመረጠ ጥሩ ነገር መቅረብ አለበት። ምክንያቱም ቅዳሴው፣ ኪዳኑም፣ ሰዓታቱም፣ ታቦቱም፣ ጽላቱም በሚወጣበትም ሰዓት ክብረ በዓልም ባለ ሰዓት ለእግዚአብሔር መቅረብ ያለባቸው ንጹህና ንጹህ ነገሮች መሆን አለበት። ከምንም በላይ ደግሞ ራሳችን የምናውቃቸው ሰዎች የሚያመርቱትን መሆን አለበት ብዬ ምንም ስለማምን ነው። እንግዲህ እሳቸውም በዚህ ስራ ላይ ተመድበው ይሰራሉ። ማህበሩ እሳቸውን ነው የሚመለከተው፣ ከእሳቸው ነው የሚገዛው ማለት ነው። እንደው እንትን ደርሶትስ ያውቃል? እንደው በስራዎት ላይ ይሄ ጥሩ አይደለም ተበላሽቷል ብሎ የሚል እንትን ቅሬታ አስደርሶት ያውቃል? አስተያየት እንትን ይላል እንዴት ነው? የሆነ ጊዜ ገዳም ለሆን የሆነች ልጅ እዛው ሄዳና ቅዳሴ አስቀድሼ አላልቃል እንዴት ነው የምትሰሪ ሆነ ያለችኝ። እንዲህ አልቅ ብታደርጊው አለች። አሁን እና ቶሎ እንዲጨርሳው እንዲህ አልቅ ብታደርገር ይሄ ንጽህናው ነው ምንም ስለማይጨመርበት ነው አልሁት። እና ቅዳ ኪዳንም ከጀመርን እስከ መጨረሻው ያቆያል። ቅዳሴም ካስጀመረ ይሄኛው ሳይሆን ያኛው ባለ 15 ብር መካከለኛው ማለት ነው ቅዳሴ ያስጨርሳል፣ ኪዳንም ያስጨርሳል። ሌላ ምንም ስለሌለው ማለት አንዳንዱ ጧፍ እኔ በፊት አበራ ነበርና አሁን ዘብ ሰማያት የማያስጨርሳል በቃ እጅ የሚያቃጥል ማለት ነው። ለምን ቅልቅሉ ስለሚበዛ ነው። ቶሎ በቃ ክሩ ብቻ ነው ቶሎ እንትን ብሎ ያልቃል ያለው ይሁን እንደ ጋዝ እንደሚነደው ማለት ነው። አዎ እኛም መስቀለ ክርስቶስ እናበራዋለን፣ ቶሎ አያልቅም። በጣም ረጅም ሰዓት ነው የመብራት ነገር ያለው እና ብዙ ጊዜ ደግሞ ሌሎች ጧፎች ቶሎ ተለኩሰው ቶሎ የማለቅም ነገር አላቸው። ይሄ ግን መዓዛውም አለ፣ ትዕግስትም እንዲኖረን ያደርጋል። ጸሎታችንንም ከእግዚአብሔር ጋር የሚበልጥ ታግሰን በቤተ ክርስቲያን ውስጥ ያለውን ስርዓት ተጀምሮ እስኪያልቅ ድረስ ያለውን ነገር ትኩረት ሰጥተን እንድናደርግ ያደርገናል ማለት ነው። እንግዲህ ይሄ ብርሃን ነው ማለት ነው እና በዚህ መልኩ ተሰርቶ ሲቀርብ ነው
ትክክለኛ የቤተክርስቲያን ስርዓት ተብሎ ሊባልለት የሚችለው ማለት ነው እንጂ በየመንገዱ ላይ ዝም ብለው እየተገኙ የሚሸጡ እና ሁሉም ሰው ከሃይማኖት ውጭ የሆኑ ሰው ሁሉ ይሸጠዋል። ምክንያቱም ብዙ ሰው ይገዛዋል የሚል ነገር ስላለ ማለት ነው። እና ያ ስርዓት አይደለም። ህጉ ግን በመነኮሳት የሚሰራ ወይም ህግና ስርዓቱን በሚያከብሩ የሃይማኖቱ ተከታዮች ይሁን የሰሩትን ነው መቅረብ ሊቀርብና ሊሸጥም የሚችለው ማለት ነው። እርስዎ በዚህ በጧፉ ዙሪያ አሁን እንደው ወጥተው የመሸጥ ለመሸጥ አስበው ያውቃሉ? መንገድ ላይ ቁጭ ብለው ለመሸጥ ያስባሉ? ለማናገር ነው እስካሁን እየሄድኩኝ በገዳማቱም ሲሄድ አናግራቸዋለሁ። ስልኬን የወሰዱ አባቶች ነበሩ። እንትን ብለው ልዩ ነው ይሄማ፣ ልዩ ነው ይሄ እኮ ዛሬ የለም እኮ መዓዛው ጠፍቷል ነው የሚሉኝና ምርቃት ሁሉ ከአንድ ገዳም ይዤ ሄድኩኝና እኔ አስቀምጬ 100 ፍሬ ነበር የወሰዱ። ዘወር ስል ነይ ነይ ያሉ ሶስት አባቶች ናቸውና እኔ ሰላም ለኪ መባል አለበት ላንቺም አሉ። አሸተቱት። ማንም ሰው ስሰጣቸው ቁጭ አያረጉትም፣ አሽትተው ነው የሚያስቀምጡት ስለሚገርማቸውና ሰላም ለኪ ብለውልኝ ስሜን ሁሉ አንቺ ብለው ጽፈው እንትን ይሄ ተአምር የሚያነቡበት ላይ ነው ያስቀመጡት ማለት ነው። እንደዛ አይነት ጧፍ የለም ብሎ ምርቃትም ይደርሰኛል። ከእንደገና መንገድ ላይ ለመሸጥ እስካሁን አላሰብኩም። ለምን ያኛው ከሻማ ተቀላቅሎ የሚሰራው ነው ቦታውን አጠቃላይ የያዘው። ይሄ ስለሚወደድባቸው አያዩትም። ሰው ይሄን አይገዛው ተወዷል። ግን አሁን ሰውን እያስተዋወቅ ነው ነው ለእግዚአብሔር ቤት መቅረብ ያለበት ንጹህ ነገር መሆን እንዳለበት ይሄ ነው። መዓዛው እጣን ብቻ ነው። ብዙ ጊዜ አሁን ቤተ መቅደስ ሲገባ የእጣኑን ሽታ ብቻ ነው። ግን ጧፉ ደግሞ ትልቅ ነገር እንደሆነ ማለት ነው። ድህነትም አለው። በእግዚአብሔር ፊትም መቅረብ ያለበት ንጹህ ነገር መሆንም እንዳለበት ነው። ይኖራሉ አንዳንድ ቦታ ላይ እንደዚህ አይነት ንጹህ ነገሮች ሊሸጡ ይችሉ ይሆናል። ግን እንደዚህ ፈልገን ማግኘት አለብን ማለት ነው። እንግዲህ መስቀለ ክርስቶስ እኛ ከእሳቸው ውጪ እንትን አንልም ማለት ነው፣ አናሰራም። ከዚህ የተሰራ ብቻና ነው የሚቀርበው እዛ ማለት ነው። እግዚአብሔር ይስጥልን። እሺ እንግዲህ ያው እሳቸው እንዳሉት በቀን 400 ጧፍ ያዘጋጃሉ። እንግዲህ በዓላትንና ሰንበትን እየጠበቁ ነው የሚሰሩት ማለት ነው። ያው ንጽህናው ደግሞ ግድ ይላል ማለት ነው። ከሰሩ በኋላ እንግዲህ ከጎን የምታዩት ጸሎት ቦታ ነው። እሳቸው ጸሎት ቦታ ላይ እዚሁ ነው የሚያስቀምጡት ማለት ነው። ውዳሴ ማርያም እሳቸው ሲያደርሱ እንግዲህ ምን እንደ ትእዛዝ እንደተሰጠን የጸሎት ውሃ እንዲባረክላችሁ ስጠይቁ ቅዱስ ገብርኤል በብርሃነ መስቀልህ ባርክልን ወላዲተ አምላክ እግዝእትነ ማርያም እፍበይበት ይባላል ማለት ነው። እና እሷው እዚሁ ቦታ ላይ እንድትባርክ የምንጠየቅበትና እግዚአብሔር ደግሞ እንደሚያደርግ ማለት ነው። እንግዲህ ይህንን ጧፎች ናቸው እሳቸው የሚሰሩት ማለት ነው። ጧፉ ምሳሌ አለው፣ በቤተ ክርስቲያን ትርጉም አለው፣ ለምን ጧፍ እንደሚበራ ማለት ነው። ይህንን እስቲ እርሶ ቢያስተምሩን። የቅዱሳን ሰማዕታት ምሳሌ ነው። ለምን ለምሳሌ ቅዱስ ጊዮርጊስን ብንወስድ ክብር ይግባውና ተፈጭቶ በርቶ ቀልጦ በርቶ ነው ስራው መብራቱ። ይሄ አመድ መሆኑ ጧፉ ሲበራ አመድ መሆኑ ቅዱስ ጊዮርጊስ ቀጥቅጠውታል፣ ፈጭተውታል። የዛ ምሳሌ ነው። መብራቱ ደግሞ ስራው። ዛሬ ሰማዕቱ ቅዱስ ጊዮርጊስ ብለን እንዲያማልደን የምንጠይቀው ስራው ህያው ስለሆነ ነው እና መብራቱ የነሱ በቃ የንጽህናቸው ማረጋገጫ በቃ የስራቸው ማረጋገጫ ነው። የቅዱሳን ሰማዕታትን በማስመልከት የሚበራው ነው ማለት ነው። እዛ መጨረሻ ላይም ያለው አመዱም ደግሞ ቅድም እንዳልኩትም እንደ እምነት የምንጠቀምበታለን እኛ። ስለዚህ ቤተ ክርስቲያን ከዚህ ጋር የተያያዘ እንትን መዓዛው ሳ መዓዛው ልዩ ነው። በቃ ልዩ እኔ አሁን ጧፍም ልስራም አልስራም በቃ ንቧ አብራ ታድራለች። እዚህ ስዕለ ማርያም መጋረጃዋ ላይ አሁን ሲመሽ እዛ ጋር ሰፍረው ያድራሉ ሁሉ። አንዳንዴ ቀፎ እንዳለ ሁሉም
ልክ እኔ ሳልሰራ ከትናንት በፊት እኔ እዚህ ጋር ውዳሴ ማርያም እያደረስኩ ነው እና ከየት መጡ ማል በተዘጋ ቤት በቃ ቤቱ እስከ ረፋድ 4 ሰዓት ድረስ ጸሎቱን ጨርሽ ንብ ያለ ቀፎ ያለ እስኪመስል ድረስ ስሄድ ራሱ እኔ ራሴ ተጥቤ ራሱ ሸታቸዋለሁ ምስል ቀስካ ሆነ አብረውኝ ተከትለውኝ ይሄዳሉ። እኔ ላይ ቁጭ ይላሉ ሁሉና በቃ ልዩ ነው የሚያደርገው። ማንም የመሰከረለት ነው። ቤቱ ራሱ እጣንም ታጥኖ ምንም ብሎ በቃ የዚህ የጧፉ ማዕዛ ነው ያለው። መሰከራል ማለት ስንገባም የሚሸተው የዚህ የጧፉ ማዕዛ ነው። እንግዲህ አሁን ቤተ ክርስቲያንም እንደዚሁም ልክ እጣኑ ማለቴ ነው አሁን ማዕዛው ምሳሌ እንዳለው የጧፉም እንደዚሁ ምሳሌ ያለው ብዬ አምናለሁ። እንግዲህ ሰማዕታትም ሰማዕትነታቸውንም ሲቀበሉ በምድር ላይ ያሳለፉት ፈተና በሰማይም ዋጋ ስላለው ማዕዛቸው እስከ ማዕዛቸው ድረስ ለእኛ ድህነት ናቸው ማለት ነው። ያንን ነው በቤተ መቅደስ ውስጥ ማዕዛውን እንግዲህ ሌላም ስያሜም ሊኖረው ይችላል፣ ግን እኔም ደግሞ የተረዳሁት ይሄ ነው ብዬ ያምናለሁ። እንግዲህ እዚህ ጋር የጸሎት ቦታቸው ነው። እዚህ ጋር ጧፎትን ያበራል። እቺ ነች እንግዲህ ጧፎ የጸሎት ቦታዋ ላይ የምትበራው ማለት ነው አይደለ? እንግዲህ እኔ ያው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ብዙ ጊዜ እሳቸውን ያውቃሉ። ያው እሳቸውም የሚያውቋቸው በማህበሩ ነው የሚያውቋቸው። እኛ ጋራ ጧፍ ቢገባ ከእሳቸው የግዴታ መሆን አለበት ወይም ደግሞ በዚህ በንጽህና ነው የተሰራው ብለው የሚያምኑ ትክክለኛ አሰራሩን እናውቃለን ብለው ከሚሉ ብቻ ነው የምንቀበለው እንጂ ዝም ብሎ ከየመንገዱ ላይ የተገዛውን ጧፍ አንቀበልም። ሻማ በእርግጥም አይበራም ሲጀመር ማለት ነው። ጧፉም ደግሞ በቤተ መቅደስ ውስጥ የሚገባው ተመርጦ ነው ማለት ነው እንጂ ዝም ብሎ የተሰራው ለእግዚአብሔር መቅረብ ስለሌለበት ማለት ፍጹም አይደለንም፣ ፍጹምነት የለም። ግን ቢሆንም እስከምናውቀው ድረስ ያ ነው መሆን ያለበት እና እኔ ቅድም የጠየቅኩት ጥያቄ እንደው እንትን እንደ ቤተ ክርስቲያን በር ላይ ለመሸጥ አስበዋል ወይ ብዬ ጠየቅኩት። እንደው ለመፈተን ብዬ ነው። ምክንያቱም መሆን አይችልም ቤተ ክርስቲያን በር ላይ ዘርግተው እርሶ መሸጥ ስለማይችሉ ማለት ነው። ቦታው ውስን ቦታ ሆኖ ከዛ ቦታ ላይ ነው ሰዎች መጥተው መውሰድ ያለበት። ዝም ብሎ መሬት ላይ ዘርግፎ የሚሸጥም ስላልሆነ ማለት ነው። ቦታውም የጸሎት ቦታዎት ነው። እዚህ ጋር ሰርተው ቀጥታ እዚህ ያመጡታል። ከዛ ከደረቀ በኋላ ደግሞ ወደ መሸጫ ክፍል ይሄዳል ማለት ነው። እንግዲህ ሴሙ ላይ ብዙ የማህበሩ አባላት ናቸው የሚገዙት ማለት ነው አደለ? ይሄዳል። ልብስ መግዛት የመጡትም እንደገና እኔ አሁን ሲደውሉልኝ መጀመሪያ ማመላለሱ ከበደኝና በቃ ሴሙ ልብስ ቤት ብዬ አሁን እንደ አንድ የገበያ ማዕከል ሴሙ አደረግኩት ማለት ነው። በዚህ በቅርብ አካባቢ ያሉትም እኔ ጋር ይወስዳሉ፣ ግን በቃ ዋና ገበያው ሴሙ ነው። እኔ እሰራለሁ፣ ሴሙ ይሄዳል ማለት ነው። እንደገና የሚወስዱም አሉ፣ እስከ አሜሪካም፣ እስራኤልም፣ ኢየሩሳሌምም ሄዷል። በውጭ ሀገርም ይሄዳል። ይሄዳል። በፖስታ ቤት ነው ወይስ የሚሄዱ ሰዎች ይዘውት ይሄዳሉ? ኤችኤል እንትኑ ከሆነ በጣም ውድ ነው ቀረጡና የሚመጡ መጠው የሚሄዱ ሰዎች ይወስዳሉ በብዙ ማለት ነው። እንደገና ጧፉን መጀመሪያ ስሰራ ጸሎት አድርጌ እጄን በጸሎት ውሃ ታጥቤ ከእንደገና እጀምራለሁ። ጨርሸም ደግሞ እንዲሁ በትኛው ወደ ሌላ ወደ ጉዳይ የምቀጥል አይደለም። ተረከቢው ላይት አምላክ በቃ በንጽህና ሻንጭ ወን የቆሻሻ በሆነ በቅድስና ሻንጭ ቀድሽው። ለምን ማብራት ስለፈለግን ብቻ አብርተን ምንተው ሳይሆን በቃ ለዘመናት ላየው ባያበረው እንኳን ላየው ራሱ የኔ ጥያቄ ላየው ከአይኑ ላይ ሆኖ ሲሰልብ የነበረ አጋንንት ይነሳ። በቃ ቃል ኪዳንሽ ይሁን ነው ማለት ሁሌም በእጁ ይዞ ላበረው ደግሞ በቃ ህይወቱ በጥያቄ የሚቀጥለው ጥያቄው ተቆርጦ ምስጋና ይሁን ወላዲተ አምላክ። እጁ ላይ ሆኖ ሲሰርቅ ሲነፍግ የነበረ አጋንንት ይነሳ። ከዳዊት በበገናው እኮ የአምላክን ቸርነቱን ያንቺን ቅድስና ቢናገርም ለሰማው ሁሉ ግን ፈውስን ያገኝ ነበር። በቃ እንደ ዳዊት በገና አድርግልኝ ነው ማለት። መልካም፣ ደስ የሚል ነው። እንግዲህ የእሳቸውን ስልክ የምትፈልጉም ካላችሁ በዚሁ በምስል ቀረጻው ላይ እናስቀምጣለን ማለት ነው። ልናበረታታቸው ይገባል። ስደት ዓለምን ትተው መጥተው ነው አገራቸው ላይ ይሄን እየሰሩ የሚገኙት ማለት ነው። እና ማህበሩም ትንሽ ድጋፍ ያደርጋል ይሄንን በመግዛት ማለት ነው። እና እንግዲህ በመላው ዓለም ያላችሁ የማህበሩ አባላት አንዳንዶቻችሁ ማታቁም አላችሁ ይሄንን እንግዲህ
ይሄንን ይመስላል ማለት ነው። ማህበሩ አባላት ከስደት ዓለም መጥተው የራሳቸውን ፈጥረው የሚሰሩትም ስራዎችን እንደምናበረታታ ከጎን እንደምንሆን የነሱን የሆኑ ነገሮች የራሳችን የማህበር የሆኑ ነገር ነው የምንገዛው ማለት ነው። ብራችን ከዚህ በፊት እንደተናገርኩት እዛው መዞር እንዳለበት ማለት ነው። እሳቸውንም መደገፍ ነው። ከምንም በላይ ደግሞ ለቤተ መቅደሱ ንጹህ መስዋዕት ለእግዚአብሔር ንጹህ መስዋዕት እንደተባለው ያ ነው መቅረብ ያለበት ማለት ነው። እንግዲህ እኛ ይሄንን ስንል እኛ ፍጹም ሆነን አይደለም፣ ግን በትንሹ ስርዓቱን እንዴት መሆን አለበት የሚለውን ነገር ለመናገር ያህል ማለት ነው። እንግዲህ እግዚአብሔር ይስጥልን። ሌላ የሚሉት ከሌለ በዚህ እንዘጋለን ማለት ነው። እግዚአብሔር ይስጥልኝ። እርስዎንም እንግዲህ ወላዲተ አምላክ ትጠብቅልን። እንዴት ነው የምለው እኔ ሁሌ ማምላክን እኔ ስደት ስወጣ ሁለተኛው ስደቴ ላይ በቃ ላልመጣና ጓደኛዬ ምን ትለኝ ነበር፣ ምን አንቺ ሰው ጋር ተደባድበሽ ነበር የመጣሽ ትለኛለች። አይደለም ሀገሬን ስለምጠላት አይደለም፣ ግን ያለው ሁኔታ ይከብድ ነበርና በዛ ዘመን መጥምቀ ዮሐንስ መንገድ ይጠርግ ነበር አይደለ? አሁን ደግሞ እኔ ሁሌ እላታለሁ፣ በዛን ዘመን መጥምቀ ዮሐንስ ቢኖርም ግን ሌሎች አጋሮች ነበሩት ያግዙት ነበር። አሁን ግን እናታችን ብቻቸውን ናቸውና አንቺ ራስሽ አቁሚያቸው ነውና መድኃኔዓለም እንግዲህ እርስዎን ያቁምልን ይጠብቅልን። የወደዱት ሁሉ የተወደደ ይሁን ኪዳነ ምሕረት እግዚአብሔር ይስጥልኝ። እኔ በጣም አደንቃቸዋለሁ። ከማደንቃቸው አንዱ የማህበሩ አባል እርስዎ ነዎት። ምክንያቱም በራስዎት ለመቆም የሚያደርጉት ነገር ያበረታታል ማለት ነው። የግድ ነው የማህበሩ አባል እንደዚህ አይነቱን ሰው ካልደገፍን ማንን ልንደግፍ አንችልም ማለት ነው። ስለዚህ ይሄ ስራ ሊበረታታ ሌላም ስራዎች ሌላም የማህበሩ አባላት በተለያየ ዘርፍ ውስጥ ያሉትን ደግሞ እየሄድን የማናገር የራሳቸው ፈጠራም ስራ የሚሆን በየትኛውም ሙያ የሆኑ ማህበሩ ይሄንን ነገር እንደሚያበረታታና እንደሚቀጥል ማለት ነው። እግዚአብሔር ይስጥልን። ደግሞ እዚህ ያለው ካሜራማን ግዴታ ይለዋል ዛሬ እዚህ መግዛት ማለት ነው። ሁሉም ሰው እዚህ የመጣ ገዝቶ ነው የሚወጣው ማለት ነው። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሳነነ በርትዕት ተዋህዶ ሃይማኖት ያጽናን። ዘኢትዮጵያ